ጤና ስጥልን ተመልካቾቻችን አሁንም አቀርብላችሁ አብሽ አሰራር ነው አብሽ ብዙ ጊዜ ለጨጓራ በሽተኛ ላራስ ማምን ተቀማለን ይሄ ነው የኢትዮጵያ ባህል አሁን እዚህ ጋር ዋለ ይሄንን በቃ እንደዚህ አርጎ መበጠጥ እንደዚህ መበተን ነው በላዩ ላይ እንደዚህ መበተን እንደዚህ በትናችሁ ያው ረጅም ሰዓት መቆየት አለበት 12 ሰዓት 15 ሰዓት ያህል ካለበለዚያ ስትበጠብጡት ይቆመጣል ስለዚህ ለዚህ ነው ረጅም ሰዓት የሚቆየው ያ በሻ ስራ ይሄን ይመስላል ተመልሰን እንገናኛለን አመሰግናለሁ ጤና ይስጥልን ተመልካቾቻችን አብሹ ነው እዚህ ጋር ደርሷል 12 ሰዓት ያህል ሆኗል የመጠበቁት ይሄው እንደዚህ ውሃው ከላይ አጠላ አብሹ ከስር ቀርቷል ይሄ ከላይ አጠላ ውሃ መደፋት አለበት መራራ ውሃ ነው ማለት ነው አደፍቼ ተመልሰን እንገናኛለን አመሰግናለሁ ተመልካቾቻችን ውሃውን አጥልያለሁ አሁን ንጹሃን ጨምራለን ማለት ነው ያ የቆሸሸ ነው ቆሻሻውንና እንትኑን ይዞ የተነሳ ነው ስኳር ያስፈልገናል ስኳር አሁን ይህንን በደንብ መተዋለሁ ከዛ እንገናኛለን ስትመቱ በትንንሽዬ ውሃ እያደረጋችሁ ተመልሰን እንገናኛለን በደንብ ምቱ መትቼ አሳያቸዋለሁ አመሰግናለሁ ጤና ይስጥልን ተመልካቾቻችን ይሄው እዚህ ጋር ተገናኝተናል ተመልሰን በጥጫዋለሁ ይሄው እንደዚህ ይሄው አያችሁት እንደዚህ ሲበጠበጥ እንደዚህ ያምራል ግን የበጠበጥኩት እኔ በማሽን ነው የበጠበጥኩት ብዙ ውሃ መጨመር አለባችሁ ውሃ ጨምራለሁ ቅድም እኔን ብዛት ማለታቸው እንደዚህ በጥብጡና ጠጡ ከፈለጋችሁ በጃችሁ ከፈለጋችሁ በማሽን ጠጡ በጣም ያምራል አመሰግናለሁ